ሰላም ቢኒያም ነኝ። የቢኒ27 የዩቲዩብ ቻናል ነው። ዛሬ ይዤላችሁ የመጣሁት እንግዲህ ያለምንም ሶፍትዌርም ሆነ አፕልኬሽን ሳያስፈልገን እንግዲህ በቀላሉ አውዲዮ ኤዲት ሆነ ኮንቨርት ለማድረግ የሚጠቅመንን ዌብሳይት የማሳያችሁ ይሆናል ማለት ነው። ለቻናላችን አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን እንዲሁም ደግሞ ቪዲዮን ከወደዳችሁት ላይክ እና ሼር እያረጋችሁ እንዲሁም ደግሞ ጥያቄም ሆነ በቀጣይ እንድሰራላችሁ የፈለጋችሁት ነገር ካለ ከስር በኮሜንቷ ቦታ ላይ ጻፉልኝ እያልኩኝ ወደ ዛሬ ቪዲዮ ይገባለሁ ማለት ነው። ወደ ዩቲዩብ ቻናል ቤተሰቦቼ ቀደም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እንግዲህ አውዲዮ ኤዲት ለማድረግ ምንም ሶፍትዌር ሆነ አፕሊኬሽን ሳያስፈልገን እንዴት በቀላሉ ዛሬ በማሳያችሁ ዌብሳይቶች ላይ በመሆን አውዲዮ ኤዲት ማድረግ ትችላላችሁ የሚለው ሲሆን እንዲሁም ደግሞ እናንተ ኮንቨርት ማድረግ ከፈለጋችሁ ወደ ተለያዩ የአውዲዮ ፎርማት ኮንቨርት የሚያደርግላችሁን ዌብሳይት አሳያችኋለሁ ማለት ነው። እንግዲህ በመጀመሪያ የምንመለከተው እንግዲህ ጉግል ላይ በመግባት ስክሪን ላይ እንደምታዩት edityouraudio.com ብለን ጉግል ላይ ሰርች እናደርጋለን። እንግዲህ ተመልካቾቼ ሰርች ስታረጉ እንደዚህ አይነት የሰርች ሪዛልት ያመጣላችኋል። ከላይ ያለውን የዌብሳይቱን ፔጅ ሰሌክት በማድረግ ወደዚህ ዌብሳይት እንገባለን ማለት ነው። እንግዲህ ተመልካቾቼ ዌብሳይቱን ፔጅ ከፍቶልናል። የዚህ ዌብሳይት እንግዲህ አንዱ ጥቅም የኛን አውዲዮ ፋይል ኤዲት የሚያደርግልን ሲሆን እንዲሁም በተጨማሪ ከአውዲዮ ላይ ቮካል ሪሙቭ ለማድረግ የሚጠቅመን ዌብሳይት ነው። እንደምትመለከቱት ይሄ ነው ዌብሳይቱ። እንግዲህ እዚህ ጋር እኛ በአውዲዮ ያለንን ፋይል እዚህ ከኛ ፋይል ላይ ድራግ ኤንድ ድሮፕ አድርገን እዚህ ቦታ ላይ ነው የምናስገባው። ስለዚህ አሁን ለምሳሌ እንደዚህ ከፋይል ውስጥ በመግባት እንግዲህ እኔ አሁን ለምሳሌ እዚህ ጋር አድ ባረግ እሱ እዚህ ጋር በፐርሰንት እዚህ ጋር እየቆጠረ ነው አፕሎድ እያደረገ ነው ወደ ራሱ። ከዛ አፕሎድ አድርጎ ከጨረሰ በኋላ እንግዲህ ይሄንን ያስገባውትን አውዲዮ ፋይል ቮካሉን ለብቻ እንዲሁም ደግሞ ቢቱንም ለብቻ በማድረግ ከፋፍሎ ያወጣልኛል ማለት ነው። እንግዲህ እንደምትመለከቱት ይሄኛው እስከሚሞላ ነው። 100 ከሞላ በኋላ እንግዲህ እኛ በምንፈልገው መንገድ አውዲዮ ፋይሉን ለብቻ እንዲሁም ደግሞ የዛን ኢንስትሩሜንታል የሆነውን ቢቱን ደግሞ ለብቻ አድርጎ የሚያሳየን እንግዲህ አንዱ የአውዲዮ ኤዲት ለማድረግ የምንጠቀምበት ዌብሳይት ነው። እንደምትመለከቱት እኛ አፕሎድ ያደረግነው ፋይል እዚህ ጋር እንግዲህ 100 እስከሚሞላ መጠበቅ አለብን። እንግዲህ ተመልካቾቼ አፕሎድ አድርግቶ ከጨረሰ በኋላ እንደዚህ ያመጣላችኋል። እንግዲህ እንደምትመለከቱት ከላይ ያለው ፓርት እንግዲህ እኛ ያስገባንለት የአውዲዮ ፋይል ቮካል ፓርት ሲሆን ከስር ደግሞ ኢንስትሩሜንታል ፓርቱን ከስር እንግዲህ እንደምትመለከቱት እንደዚህ ነጣጥሎ ያመጣልናል። እኛ የፈለግነውን ፋይል እዚህ ጋር እንግዲህ ዳውንሎድ የምትላለች እዚህ ጋር ያለው ፐርሰንት ከሞላ በኋላ እዚህ ጋር ዳውንሎድ የምትለዋን በመንካት ቮካሉን ብቻ ከፈለግን ቮካሉን ዳውንሎድ ማድረግ እንችላለን። እንዲሁም ደግሞ የዛን አውዲዮ ፋይል ኢንስትሩሜንታል ፓርቱን ብቻ ደግሞ ከፈለግን ከስር ዳውንሎድ የምትላለች እሷን በመንካት ኢንስትሩሜንታል ፓርቱን ብቻ ዳውንሎድ ማድረግ እንችላለን ማለት ነው። ስለዚህ እንደምትመለከቱት ይሄ አንዱ አውዲዮ ኤዲት ለማድረግ የሚጠቅመን አንዱ የዌብሳይት ፔጅ ነው። በሁለተኝነት ደግሞ አውዲዮ ፋይሎችን ኤዲት ለማድረግ የምንጠቀምበት ዌብሳይት ስክሪኑ ላይ እንደምታዩት audioalter.com ብለን ሰርች እናደርጋለን። እንግዲህ ተመልካቾቼ ሰርች ስናደርግ እንደዚህ አይነት የሰርች ሪዛልት ያመጣልናል። ከላይ ያለውን የዌብሳይቱን ፔጅ በመንካት ወደዚህ ዌብሳይት እንገባለን ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት የዌብሳይቱን ፔጅ ከፍቶልናል። እዚህ ጋር እንግዲህ የተለያዩ
አውዲዮ ኤዲት ለማድረግ ልንጠቀምባቸው የሚገቡ የተለያዩ ቱሎች አሉ። እኛ ከነሱ ውስጥ በመምረጥ እንግዲህ እኛን አውዲዮ ኤዲት ለማድረግ በፈለግነው መንገድ ኤዲት ማድረግ እንችላለን። እንደምታዩት እዚህ ጋር የተለያዩ ኦፕሽኖች አሉ። አሁን ለምሳሌ ቀደም መጀመሪያ ካሳየዋችሁ ዌብሳይት እዚህ ጋር በተጨማሪ ቮካል ሪሙቭ ከፈለጋችሁ እዚህ ጋር ቮካል ሪሙቭ የሚል አለ። ቮካሉ ሪሙቭ እንዲሆንልን ከፈለግን እዚህ ጋር እንግዲህ ሪሙቭ የሚያደርግልን አንድ ቱል አለ። እንዲሁም ደግሞ ተመልካቾች አውዲዮ ሪከርድ በምንደረግበት ሰዓት የተለያዩ ድምጾች ባክግራውንድ ላይ እየገቡ ካስቸገሩን እዚህ ጋር እንግዲህ እንደምታዩት ኖይዝ ሪዲዩስ የሚል አለ። እሱን በመንካት እንግዲህ እኛ ሪከርድ ያረግነውን አውዲዮ ፋይል ባክግራውንድ ላይ እኛ የማንፈልጋቸው ድምጾች ከገቡ እነሱን በዚህ ቱል ማስወገድ እንችላለን። እንዲሁም ደግሞ ኢኳላይዘር የሚል አለ። እዚህ ጋር እንደምትመለከቱት የኛን የአውዲዮ ፋይል እዚህ ጋር ፍሪኩዌንሲውን አጀስት ማድረግ እንችላለን። እንደምታዩት ኢኳላይዘር የሚለውን ቱል በመጠቀም እንግዲህ አውዲዮ ፋይላችንን ፍሪኩዌንሲውን አጀስት ማድረግ እንችላለን። እንዲሁም ደግሞ እዚህ ጋር 3D አውዲዮም አለ፣ 8D አውዲዮ እንደምታዩት አሉ። እናንተ በፈለጋችሁት በ3D አውዲዮ መልክም ኤዲት ለማድረግ ከፈለጋችሁ እዚህ ጋር የተለያዩ ኢፌክቶችን አድ በማድረግ እንግዲህ እዚህ ጋር ኤዲት ማድረግ ትችላላችሁ። እንዲሁም ደግሞ በ8D አውዲዮ እዚህ ጋር እንግዲህ እንደምታዩት ኤዲት ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት ይሄ ዌብሳይት ላይ በመሆን እኛ ሪከርድ የተደረግነውንም አውዲዮ ሆነ እንዲሁም ደግሞ ኤዲት ለማድረግ ያሰብነውን አውዲዮ ፋይል በቀላሉ እዚህ ጋር ባሉት ቱሎች በመጠቀም እኛ እንግዲህ ኤዲት ማድረግ የፈለግነውን አውዲዮ ፋይል እዚህ ጋር በማስገባት ኤዲት ማድረግ እንችላለን። እንደምታዩት ይሄንን ይመስላል ዌብሳይቱ። እንግዲህ ይሄኛው ዌብሳይት ከስር እንግዲህ እንደምትመለከቱት እዚህ ጋር ፕሌይ ስቶር ላይ በስልካችን የምንጠቀም ከሆነ ፕሌይ ስቶር ላይ እንግዲህ እዚህ ጋር አፑ ማግኘት እንችላለን። እዚህ ጋር እንግዲህ ጌት ኦን ፕሌይ ስቶር የሚል አለ። እሱን በመንካት የዚህን አውዲዮ ኤዲቲንግ በስልካችን መጠቀም ከፈለግን ማግኘት እንችላለን ማለት ነው። እንዲሁም ደግሞ አሁን ባሳየኋችሁ መንገድ ኦንላይን ላይ ኤዲት በማድረግ የናንተን አውዲዮ ፋይል በቀላሉ ኤዲቲንግ ሶፍትዌር ሳያስፈልጋችሁ እዚህ ዌብሳይት ላይ ሆናችሁ ኤዲት በማድረግ መጠቀም ትችላላችሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው ተመልካቾቼ። በሶስተኝነት የምንመለከተው ዌብሳይት እዚህ ጉግል ላይ በመግባት እንግዲህ እንደምትመለከቱት onlineaudioconverter.com ብለን ሰርች እናደርጋለን ማለት ነው። እንግዲህ ተመልካቾቼ ሰርች ስናደርግ እንደዚህ አይነት ሪዛልት ያመጣልናል። ከላይ ያለውን የዌብሳይቱን ፔጅ በመንካት ወደዚህ ዌብሳይት እንገባለን ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት የዌብሳይቱን ፔጅ ከፍቶልናል። እንደምታዩት ይሄ ነው ዌብሳይቱ። እዚህ ዌብሳይት ላይ እንግዲህ የተለያዩ የአውዲዮ ፋይሎችን እዚህ ጋር ኦፕን ፋይል የሚለውን በመንካት ከኛ ፋይል ውስጥ አድ በማድረግ እንግዲህ ወደ ተለያዩ የአውዲዮ ፎርማት ኤክስቴንሽኖች ይቀይርልናል ማለት ነው። እንደምታዩት እነዚህ ሁሉ የአውዲዮ ፎርማቶችን ይዟል። እንዲሁም ተመልካቾች ይሄ ከላይ እንደምትመለከቱት የተለያዩ ኦፕሽኖች አሉ። እንግዲህ እነዚህ ኦፕሽኖች እንግዲህ የተለያዩ አውዲዮ ኤዲት ለማድረግ የሚጠቅሙን ቱሎችን የያዙ ኦፕሽኖች ናቸው። እንደምታዩዋቸው እዚህ ጋር እንግዲህ እኛ አውዲዮን ኤዲት ለማድረግ የምንጠቀምባቸው ቱሎችን በተጨማሪ እዚህ ዌብሳይት ላይ ማግኘት እንችላለን። እንዲሁም ደግሞ እዚህ ጋር ካጠገቡ እንደምትመለከቱት ፒዲኤፍ የሆኑ ቱሎችን እዚህ ዌብሳይት ላይ በመግባት እንግዲህ ኮንቨርት ማድረግ በፈለግነው እንዲሁም እንደምታዩት ከፒዲኤፍ ወደ ወርድ ከፈለግን ወደ ኤክሴልም ከፈለግን እኛ በፈለግነው የቴክስት ፎርማትም እዚህ ዌብሳይት ላይ በመግባት እንግዲህ እንደ አዲሽናል ቴክስቶችን ኮንቨርት ማድረግ ከፈለግን እነዚህ ቱሎች በመጠቀም እንግዲህ ቴክስቶችንም ኮንቨርት ማድረግ እንችላለን ማለት ነው። እንዲሁም ደግሞ ካጠገቡ ቪዲዮም እዚህ ጋር በመምጣት እንግዲህ እዚህ ከላይ እንደምታዩት ቪዲዮ ቱል የሚለው ኦፕሽን ላይ በመግባት የተለያዩ ለቪዲዮ ኤዲቲንግ የምንጠቀምባቸው
ቱሎችን እዚህ ጋር በመጠቀም እኛ የፈለግነውን ቪዲዮ እዚህ ዌብሳይት ላይ በመሆን እንግዲህ ኤዲት ማድረግ እንችላለን ማለት ነው። እዚህም ደግሞ ኮንቨርተር የሚለው ኦፕሽን ላይም ደግሞ የተለያዩ አውዲዮ ሆነ ቪዲዮ ፋይሎችን ኮንቨርት ማድረግ በፈለግነው ፎርማት እዚህ ኦፕሽን ላይ በመግባት እንግዲህ ኮንቨርት ማድረግ እንችላለን። እንግዲህ ከላይ የምታዩት እንግዲህ አውዲዮ ኮንቨርተር የሚል አለ። እዚህ ጋር እንግዲህ እሱም ስትነኩት እንደምትመለከቱት እንደዚህ አይነት አሁን እንደምንመለከተው አይነት ኦፕሽን ነው የሚያመጣልን። እንዲሁም ደግሞ ከስር ያለው ቪዲዮ ኮንቨርተር የሚለውን ደግሞ ስትነኩት እንደምታዩት እንደዚህ አይነት የቪዲዮ ፎርማት ኤክስቴንሽኖችን በእንደዚህ አይነት መንገድ እናንተ እዚህ ጋር አድ በማድረግ ከስር በሚገኙት ኤክስቴንሽኖች እናንተ ኮንቨርት ማድረግ በፈለጋችሁት ኮንቨርት ያደርግላችኋል ማለት ነው። እናንተ አድ ካረጋችሁ በኋላ ከስር እንግዲህ እቺ ኮንቨርት የምትለዋን በመንካት ነው እንግዲህ እዚህ ዌብሳይት ላይ በቀላሉ ኮንቨርት የሚያደርግላችሁ ማለት ነው። ከዛሬ ከምናየው አውዲዮን ኤዲት ለማድረግ ከምንጠቀምበት ቱሎች ውጪ እነዚህን አዲሽናል የሆኑ ጥቅሞችንም ይሰጠናል ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።